ቆይ በማርያም እኔ ብቻ ነኝ ይሄ ነገር የሚያናድደኝ? የወንድ ቤስት ፍሬንድም ሁን ይሄ ምን ፈራፈሩ ምን ጀናጀኖም ልጅ ሁን የሴት ጓደኛዬም ሁኝ እናቴም ሁኝ አንድ ላይ የበላን ይሁን ሰዓት ላይ እንዴ ሊታረግና ወይ ያረግና ያረጋል ከዛ ነው ደሞ እንደው ዝም ብለሽ ተጨገሻል እንዴ ያረጓትን ይመልሷትና አገኘሁሽ ላንቄ እስኪታይ ድረስ አፌ ነው ከፈትኩት ላታጎርሺ ነው ቆይ የኔን ሆድ ለመገመት ነው ሲጀመር ባህላችን ማበላሸት ኮን እኔ ማቀው ተጎርሶ ይደገማል እንጂ አሳይቶ አይነሳ በልግናን በልግና ቀልድ ከሆነ አስቅም ወድቀሻል ወድቀሃል ይሄ ምንም ሮማንቲክ ሊሆን አይችልም አንድ ሮማንቲክ የሆነ ነገር ነው ሞት ሞት እንዳታረጉብኝ እኔ ላይ ለማንኛውም ቲንክ ምን አይነት ሰውዬ ነው የሚገልብ ይያርል እንዴ አንተ ምን ሆነ ነው የሚገልብ ይያርል እንዴ ገዘው ምን ያካ ይገላልኩ ምን ጠጥቼው መስሎትኩኝ ነው ያያየኝ አይደል ቆይ ቆይ ተረጋጋ ይቀየራ እሱን እንዳልጓዳ የሚገለው ቆይ የሚገለው እስቲ እኮ ነው ነው በላ ምን ያካ ይሄው ይሄኛው የተቀየረው እኔ ይገላል ባለፈው ታ እንትና እዚህ ምናሽ ልጅ ሞት በዚህ እኮ ነው ጠጥቶ እኔ ገደለው ምን ያካ ይገላል የጠቅቅ በላ ሰማ ወይ ዛሬ ነው እንደምሞት አሁን ነው መጠጠው ገብቼ አሁን አሁን ለድሩ ሰውዬ ለደውል ዛሬ አዎ ነገራቸው ንፍሮ ላይ ጮ እንዳይበዛ በላቸው እንዳ ያሙሽ መጣማት አልኩ ወይ ወይ ማለካ ማነ እቺ ደሞ ዲዘርት ነሽ ከጠጣ አንተ ምን ነው እኮ ያልኩ ምን ሆነ ነው ዘን መተናል መተናል ሄሎ ሄሎ አቤት ባለቤቴን ጥቁር ጅብ በላብኝ ወንድም እ ባለቤቴን ጥቁር ጅብ በላብኝ ጀበላብኝ አዎና በእንትን በኩል መታልፍ ከሆነ ምናልባት ካጋሳች ጅቦ እንድን ስልክ ያለ እዛ አንተ ለበላት እኔ ምን አገባኝ እኔ አይደለም በላውት ጥቁር ጅበላብኝ ባለቤቴ ታጋ አንተ ወጪ ጅባለ ጅባገኝ ሙሪ ዛሬ እንዴ ምን ማለት ነው ወንድሜ ጥቁር ጅብ እኮ ነው በላብኝ ማናተ እኔ በላይ ነኝ በለ ባንድ በማጋ እንደደወልክ አጋለ እኔ ማንተ ነው ኦርቶሮ ብዬ ነው ደወልኩት ማ ኦርቶሮ ገገማ ኦርቶሮ ኦርቶሮ ግን ፈልገዛ እሺ አሁን ባለቤቴን ጥቁር ጅብ በላብኛ አንተንም ይብላ እሺ የሆነ ነገር ያሰብኩ ሁላችንም እናረጋው ግን አስበው ነው ማናቅ ነገር ማለት ሽንት ቤት ከተጠቀመን በኋላ ፍላሽ ልናረክ ስንል ሳናስበው እና ያለን ይሄ ተጠቀመውን ነገር አይተነው ነው ፍላሽ ምናረጋውና ለምን ይመስላችኋል የወለደ አንጀት አይጨክን እንዴ የናንቺ አዴ ማሏ ቢዝነስ ያረለ ፍቅር ቶሎ ቶሎ ተከታተለን ነው የሚሄድ አለብን ሄዱ ነው አይ እንደበለሩ ታጉማሙ